መስከረም 26 የፈነዳው የእስራኤልና ሐማስ ጦርነት ሲቀጥል በሁለቱም ወገን አይዞህ ባይን ባያጣም ከምንም በላይ የዕለት ጉርስና የአመት ልብስን ማግኘትና ኑሮን ማሸነፍ የህይወት ግባቸው ለሆኑ ንጹሐን በመከራ ላይ መከራን እየጨመረ ነው የተባበሩት መንግስታት በጦርነቱ ጉዳይ በተደጋጋሚ ቢሰበሰብምና የተለያዩ የውሳኔ ሐሳቦችን ቢያቀርብም አንድም ሳይጸርቅለት እየቀረ የጸደቁትም ሳይተገበሩ ቀርተው የጋዛ ምድር ከምድረይቱን እፎይ ማስባል አልቻለም ከሰሞኑ ደግሞ ከአየር ጥቃቱ በተጨማሪ በእግረኛ ወታደር ጦርነቱን እየገፋችበት የምትገኘው ቴልአቪቭ የሐማስን የመስከረም 26 ጥቃት ካቀነባበሩት የቡርኑ መሪዎች መካከል ነው ያለችውን ወታደር አዛዥ በአየር ጥቃት መግደሏን ትናንት አስታውቃለች በአንጻሩ እስራኤልን በሙሉ አቅሙ ለመዋጋት ዝግጁ መሆኑን ሲገልጽ የሰነበተው ሐማስ እስራኤል ንጹሐን ፍልስጤማውያንን ኢላማ ያደረጉ ጥቃቶችንም እየሰነዘረች ነው ነው ሲል ከሷል በጦርነቱ ለፍልስጤማውያን አድልቷል በሚል የሚተቸው የኳታሩ አልጀዚራ ግዙፍ የመገናኛ ብዙሀን አውታሪ የእስራኤል ወታደሮች በጋዛና ና በዌስት ባንክ ረቡ በወሰዱት የአየር ጥቃት በአስራዎቹ የሚቆጠሩ ንጹሐንን ለሞትና ጉዳት ዳርገዋል ሲል ዘግቧል በጋዛ ሁለተኛዋ ትልቅ ከተማ ክሃን ዮኒስ በአስራዎቹ ሲገደሉ በዌስት ባንክ ከንጹሐን ግድያ በተጨማሪ አንድ የፋታህ መሪ መታሰሩን ማክሏል ጦርነቱ ከጀመ ከጀመረ ወዲህ የእስራኤል ወታደሮች በሐማስ ታጣቂ ቡድን ላይ ያነጣጠሩ 11,000 ኢላማዎችን እንደመቱ የአገሪቱ መከላከያ ኃይሎችን ጠቅሶ የዘገበው የእስራኤሉ አይቲዮ የዜና ውታር በሰሜን ጋዛ ጃባሊያ ለትምህርት ቤቶች የህክምና ማዕከላትና የመንግስት ተቋማት ቅርብ በሆኑ ተደራራቢ ህንፃዎች ውስጥ መሽጎ የነበረውን ሐማስ ነጥለው እንደመቱም ማብራራታቸውን ዘግቧል በጃባሊያ የስደተኞች መጠለያ ጣቢያ ላይ የተሰነዘረው ጥቃት ወትሮንም እስራኤልን ሲከሱ የነበሩ ሀገራትን ቢያስቆጣም እስራኤል ግን አንዱን የሐማስ መሪ የገደልኩት በዚሁ ጥቃት ነው ብላለች ይህን ተከትሎ የኤቢሲ ኒውስ የውጭ ጉዳይ ዘጋቢና ተንታኝ ኤያን ፓኔል እና የእስራኤል መከላከያ ዓለም አቀፍ ቃል አቀባይ ሌተናል ኮሎኔል ጆናታን ኮንሪክስ ይከራከራሉ በ ደህንነት መዋቅራችን ጥናት ከፍተኛ የ ጦር አዛዥና ና አብረውት በርካታ ተዋጊዎች ኢላማ ውስጥ በ ማስገባት የ እርምጃ ነው በዚህም ም አዛዡን ና አብረውት የነበሩትን ተዋጊዎች ገድለናል ይጠቀሙባቸው የነበሩ ነበሩ መሰረተ ልማቶችንም አውድመናል በ በርካታ ጉዳት ደርሷል የ ነገር ይቅርታ ስላቆረጥኩት የንጹሐን ጉዳትስ አሁን ላይ ይህንን ማረጋገጥ አልችልም ይህ ጉዳይ እየተነሳ እንደሆነ አውቃለሁ ግን ደግሞ ከአዛዡ ጋር በርካታ ተዋጊዎች እንደነበሩም እንዲሁ ይህ የውጊያ ስፍራ ነው ከሳምንታት በፊት ንጹሐን ከስፍራው እንዲወጡ ጠይቀን ነበረ ሐቁ ግን ለሐማስ መሪው ቅርብ ና ወሳኝ የሆነ ቦታ ላይ አሁንም ንጹሐን መኖራቸው ነውያልገባኝ ነገር ታጣቂዎችና መሪዎቻቸውን መግደላችሁን ካወቃችሁ የንጹሐንን ጉዳት እንዴት ማወቅ ተሳናችሁ የሚለው ነው በቦታው ላይ ምን ያህል ንጹሐን እንደነበሩ ለማወቅ አስቸጋሪ ነው የእኛ ኢላማ ግን ወታደራዊ ይዞታ ላይ ማነጣጠሩን እርግጠኞች ነን የምንቀጥልበትም ይሆናል የእስራኤል አጋርነቷን ደጋግማ እየገለጸችና በጦርነቱ ግን የቀጥታ ተሳትፎ እንደማታደርግ ውጊያው እንዲራዘምም ፍላጎት እንደሌላት እየገለጸች ግን ደግሞ ከፍልስጤማውያን ጎን ነኝ ያለችውን ባላንጠዋን ኢራን እጅሽን ታስገቢና ዋ ስትል በማስጠንቀቅ ላይ ያለችው አሜሪካ ለእስራኤል አዲስ አምባሳደር መሾሟ በተሰማ ማግስት አ ሀርብ የውጭ ጉዳይ ሚኒስትሯን አንቶኒ ብሊንከን ዳግም ወደ እስራኤል ለመላክ ትኬት ቆርጣለች በዚህ መሀል ታዲያ የፍልስጤም የጤና ባለስልጣናት የእስራኤል ኃይሎች የአየር ጥቃት በትንሹ 50 ፍልስጤማውያን የተገደሉበትን የሰሜን ጋዛ የስደተኞች መጠለያ ጣቢያ ጥቃት ሰንዝረዋል ማለቱ ከጎንሽነን ያሉትን አገራት ሲያስቆጣ በጋዛ የተጀመረው ዘመቻ እንዲቆም ፍላጎት የለኝም ያለችውና የሰብዊ መብት ዋነኛ ጠባቂ ነኝ የምትለው አሜሪካ ሌላ የቤት ስራን ተገ ጋፍጣለች። ይኸው ክስተትም ዓለም አቀፉን ውጥረት አንሮታል ከሳምንታት በፊት አንቶኒ ብሊንከን በእስራኤል ጆርዳን ኳታር ባህሬን ሳዑድ አረቢያ ና የተባበሩት አረብ ሚረቶችን መጎብኘታቸውን ያስታውሰው ሮይተርስ ደግሞ ወደ ቴልአቪቭ ተመልሰው አርብ ከአገሬው ባለሥልጣናት ጋር እንደሚገናኙና ቀጣይ ጉብኝትንም በዚያው ቀጠና እንደሚኖራቸው የአሜሪካ ውጭ ጉዳይ ሚኒስቴር ቃል አቀባይ ማቲው ሚለርን ጠቅሶ ዘግቧል በዚህ መሃል ከጋዛ ወደ ግብጽ ለመ ትንሽ ሀገር ሁነኛ ነው የሚባለው የራፋህ ማቋረጫ ክፉኛ የቆሰሉ ሰዎችና የውጭ አገራት ዜጎችን ለማስወጣት በሚል ይከፈታል መባሉ የተስፋ ጭላንጭልን ስለመፍጠሩም ቢቢሲ ጽፏል ሆኖም ጥብቅ ፍተሻና ቁጥጥር በሚደረግበት ዜጎችን የማስወጣት ሂደት ውስጥ የእንግሊዝ መንግስት መውጫ መንገዱ በመከፈት ላይ የሚገኘው በጥብቅ ቁጥጥርና ለተመጠነ የጊዜ ገደብ መሆኑን ጠቅሶ ዜጎቹን ለማስወጣት እንደሚንቀሳቀስ ጠቁሟል የግብጽ መገናኛ ብዙሃንም ክፉኛ የቆሰሉ ሰዎችን በአምቡላንስ የማስወጣት ስራ መጀመሩን ሲዘግቡ የእስራኤል መገናኛ ብዙሃን በበኩላቸው ንጹሐንን ተጎጆችንና የውጭ አገራት ዜጎችን ማስወጣት መጀመሩን ከእስራኤል መከላከያ ኃይሎች አረጋግጠዋል በዚህ ጭላንጭል ተስፋ ደግሞ ኳታር ከአሜሪካ ጋር በመተባበር እስራኤል ሐማስና ግብፅን አግባብታለች ዳሩ ግን ጋዛንም ሆነ ሙሉ መካከለኛው ምስራቅን ወደ ተሟላ ሰላም የሚወስድ ዘላቂ ታዋቂ ተኩስ አቁምን አለሞ የሚንቀሳቀስ ሶስተኛ ወገንም ሆነ ከተፋላሚ ወገኖቹ መካከል ለዚህ የተዘጋጀ ኃይል አለመኖሩ በጋዛ ብቻ ይህ ዘገባ እስከተጠናቀረበት ሰዓት ድረስ ለሞቱት ከ መቶ በላይ ዜጎችም ሆነ ለተቀሩትና በሞትና በህይወት መካከል ለሚገኙት አያሌ ነፍሶች ዙሪያው ጨለማ ሆኖ ቀርቶባቸዋል ከጦርነቱ በቅርብና ሩቅ ርቀት ላይ